እጃችሁ ከኢትዮጵያ ላይ አንሱ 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 ጎት አሸባሪ አሸባሪ ድርጅት ድርጅት ነው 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 ጎት ዘራፊ ዘራፊ እና እና ገዳይ ገዳይ ድርጅት ድርጅት ነው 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 ጎት ወንጀለኛ ነው ጎት ወንጀለኛ ነው የተባበሩት መንግስታት ከኢትዮጵያ ህዝብ ጎን ቁሙ የተባበሩት መንግስታት ከኢትዮጵያ ህዝብ ጎን ቁሙ አይሰማ አባይ ደማችን ነው አባይ ደማችን ነው አባይ ደማችን ነው አባይ ደማችን ነው አባይን አባይን በደማችን በደማችን ባጥንታችን ባጥንታችን በላማችን በላማችን አባይን በገንዘባችን አባይን በገንዘባችን እንገነባዋለን እንገነባዋለን በአባይ የሚመጣ በአባይ የሚመጣ በአባይ የሚመጣ በአባይ የሚመጣ በእናት ሀገራችን ኢትዮጵያ የሚመጣ በእናት ሀገራችን ኢትዮጵያ የሚመጣ አንምረው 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 በቃ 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 ከእናት ሀገራችን እጃችሁን እጃችሁን አንሱ አንሱ እናት ሀገራችን ኢትዮጵያ እናት ሀገራችን ኢትዮጵያ እናት ሀገራችን ኢትዮጵያ እናት ሀገራችን ኢትዮጵያ በልጆቿ በልጆቿ ታፍራና ተከብራ ታፍራና ተከብራ ለዘላለም ለዘላለም ነግሳ ነግሳ በአፍሪካ አደባባይ በአፍሪካ አደባባይ በዓለም አደባባይ በዓለም አደባባይ ትታያለች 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 ሰላም ለኢትዮጵያ ሰላም ለኢትዮጵያ ሰላም ለኤርትራ ሰላም ለኤርትራ ሰላም ለአፍሪካ ሰላም ለአፍሪካ ሰላም ለዓለም ህዝብ